ጤና ይስጥልን እንደምንውላችኋል ውድ ተመልካቾቻችን ከአባይ ቴሌቪዥን የዕለተ ሮብ መስከረም 2 ቀን 2016 አባይ ዜና የመረጃ ሰዓታችን ተጀምሯል በአምባ ስርዓት ምክንያት መብታቸው እንዲቀማ አንፈቅድም ሲሉ የአረና ትግራይ ሊቀመንበር መናገራቸውን በአዲሱ ዓመት ግጭቶች በህግና ፖለቲካዊ ማዕቀፎች በዘላቂነት ለመፍታት ትኩረት እንዲሰጥ የሰመክሮ ማሳሰቡን እንዲሁም የአስቸኳይ ጊዜ አዋጅ እዝ መብሪያ 764 ተጠርጣሪዎች ታስራው ከሚገኙባቸው የማቆያ ቦታዎች ውጭ የማከማቻ ካምፕ የለኝ ማለቱን ጨምሮ የሳቱን አዳዲስ ጉዳዮች ይዘናል ዜናውን እየመራው ራቢያ ከደር ከናንተ ጋር ቆይ ታደርጋለሁ አባቹን ቆዩ በአዲሱ አመት ግጭቶች በህግና ፖለቲካዊ ማቀፎች በዘላቂነት ለመፍታት ትኩረት እንዲሰጥ ይሰመኩ አሳሰበ የኢትዮጵያ ሰብአዊ መብቶች ኮሚሽን በ2015 በሀገሪቱ የተስፋፉ የትጥቅ ግጭቶች በሰላማዊ መንገድ ለመፍታት አበረታሽ ጥረቶች ቢደረጉም አሁንም ማሳሳቢ የሰብዊ መብት ጥሰቶች እየተፈጸሙ እንደሆነ ጠቅሷል የኮሚሽኑ ምክትል ዋና ኮሚሽነር ራኬ መለሰ የሰብዊ መብቶች ጥሰቶች በአዲሱ አመት እንዳይቀጥሉ በህግ ማዕቀፎች ዘላቂ መፍትሄ መስጠት እንደሚገባም አሳስበዋል ምክትል ዋና ኮሚሽነር ራኬ መለሰ በግጭቶችና ጥቃቶች ሳቢያ በዜጎች በህይወት የመኖርና የመንቀሳቀስ መብት ላይ እየደረሰ ያለው ጥሰት አሳሳቢ ነው ያሉ ሲሆን እየተስፋፉ ያሉ ግጭቶች የሰብዊ መብት እሰቶች እንዳይከሰቱ መፍትሄ እንዲሰጥ ለአሜሪካ ድምፅ ተናግረዋል በአሁኑ ወቅት ግጭት ከሚካሄድባቸው የሀገሪቱ አካባቢዎች የአማራ ክልል አንዱ ሲሆን የክልሉ ርዕሰ መስተዳደር አረጋ ከበደ አዲስ ዓመትን አስመልክተው ባደረጉት ንግግር ግጭቱን የሚደግፉ አካላት ከድርጊታቸው ይታቀቡ ሲሉ ተደምጠዋል ለመፍትሄው ደግሞ ህዝባችን በዋነኛነት በባለቤትነት መሳተፍ በባለቤትነት መታገል ከድሉም ተጠቃሚ ሊሆን ይገባል በተቃራኒ ይሄ ድል እንዳይገኝ በተለያየ መንገድ ሆም ብለውም ሆነ በሌሎች አካላት ተታለው ተወና ብደው አሁን ያለውን እንቅስቃሴ አሁን ያለውን ግጭት የሚደግፉ አካላት ከድርጊታቸው በመቆጠብ ሁላችንም መጪው አመት የአማራ ክልል ህዝብ ተስፋ የአማራ ክልል የልማት ዘመን የሰላም ዘመን የፍቅር ዘመን የጤና ዘመን በሁሉም መስክ እንዲሆን የበኩላቸውን ማስተዋጽኦ እንዲያበረክቱ ጥሬን ለማስተላለፍ እፈልጋለሁ የአስቸኳይ ጊዜ አዋጅ እዝ መምሪያ 764 ተጠርጣሪዎች ታስረው ከሚገኙባቸው የማቆያ ቦታዎች ውጪ የማከማቻ ካምፕ የለኝም አለ የአስቸኳይ ጊዜ አዋጅ እዝ የማከማቻ ካምፕ የለውም ሲል የአስቸኳይ ጊዜ አዋጅ መምሪያ እዝ በሰጠው መግለጫ አስታውቋል የአስቸኳይ ጊዜ አዋጅ እዝ አሉ ያላቸውን የማቆያ ቦታዎች በኮምቦልቻ ጎንደር ዳር፣ ሸሮቤትና አዋሽ አርባ የሚገኙ ናቸው ያለ ሲሆን በእነዚህ ቦታዎች የሚገኙ ተጠርጣሪዎች 764 ብቻ መሆናቸውን አስተውቋል ተጠርጣሪዎቹ ያሉበት ሁኔታ በአስቸኳይ ጊዜ አዋጅ ምርመራ ቦርድ በኢሰመኮ መጎብኘቱን እዙ በመግለጫው ጠቅሷል ከዚህ ውጭ የተለያዩ ፎቶዎች እየተለጠፉ የህፃናትና የአዋቂዎች የማከማሻ ካምፖች ናቸው የሚባሉ ቦታዎች ፍጹም እውነት ያልሆኑ የፈጠራ ዜናዎች መሆናቸውን ያነሳው በአስቸኳይ ጊዜ አዋጁ ምክንያት ሰዎች ከዙ እውቅና ውጪ ማሰርና ማገት በህግ የሚያስጠይቅ ወንጀል መሆኑን ያስታወቀው የአስቸኳይ ጊዜ አዋጅ እዝ በመግለጫው ስለሆነም በመንግስታዊ አካል ሊፈጸም አይችልም መንግስትም ይህን አይነት ፍላጎት የለውም ሲል አስታውቋል ከሰሞኑ በተለያዩ የማህበራዊ ሚዲያዎች ብዛት ያላቸው ዜጎች የተለያዩ ዩኒፎርም በለበሱ ሰዎች ጥቃት እየደረሰባቸው የሚያሳይ ምስል መሰራጨቱ የሚታወስ ነው የአስቸኳይ ጊዜ አዋጅ እዝ መምሪያ በዚህ እኩይ ተግባር የተሰማሩ ያላቸውን አካላት ከዚህ ተግባራቸው እንዲቆጠቡም አሳስበዋል በአዲስ አበባ የሚገኙት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከተለያዩ የመንግስት ኃላፊዎች ጋር መወያይ ጀመሩ አዲስ አበባ የሚገኙት የአሜሪካዊ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ከውጭ ጉዳይ ሚኒስቴር ዴታ አምባሳደር ምስጋኑ አረጋ የመከሩ ሲሆን ከትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ጋርም ተገናኝተው መምከራቸው ተገልጿል የአሜሪካው ልዩ መልእክተኛ ከአምባሳደር ምስጋኑ ጋር በነበራቸው ቆይታ የኢትዮጵያና የአሜሪካ የሁለት ጉዳዮች እንዲሁም ቀጠናዊ አህጉራዊና አለም አቀፋዊ ጉዳዮች ላይ መምከራቸው ተዘግቧል ልዩ መልእክተኛው ከትግራይ ጊዜያዊ አስተዳዳሪ አቶ ጌታቸው ረዳ ጋር በነበራቸው ቆይታ የጋራ ጉዳዮችን በማንሳት የመከሩ ሲሆን የፕሪቶሪያው ስምምነት ሙሉ ተግባራዊነትን በተመለከተ መወያየታቸውም ተገልጿል አቶ ጌታቸው ረዳ ውይይቱን በተመለከተ ባሰራጩት መልእክት የጋራ ጉዳዮችን አንስተን እና በተለይም የፕሪቶሪያው ስምምነት ሙሉ ለሙሉ ተግባራዊ እንዲሆንና በኢትዮጵያና ና በቀጠናው መረጋጋት ላይ በጋራ ለመስራት ያለንን ቁርጠኝነት አረጋግጠናል ብለዋል የአሜሪካ የውጭ ጉዳይ መስሪያ ቤት ሀመር በአዲስ አበባ በሚያደርጉ ቆይታ በአማራና ኦሮሚያ ክልሎች ያሉትን ግጭቶች በድርድር እንዲቋጩና ሰላማዊ ሰዎች ላይ ጥቃት እንዳይደርስና ከለላ እንዲያገኙ ግፊት እንደሚያደርጉ ማሳውቅ ይታወሳል በተማሪዎች ሰርቪስ ላይ የተደረገው የ150 በመቶ ጭማሪ አግባብ አለመሆኑን ወላጆች ቅሬታ ቀረቡ በተማሪዎች ሰርቪስ ወይም ስኩል ባስ ላይ የ150 በመቶ ጭማሪ በደረጉ ተገቢ ያልሆነና አቅማችንን ያላገናዘበ ነው ሲሉ የተማሪ ወላጆች ቅሬታቸውን አቅርበዋል በስኩል ባስ አማካኝነት ልጆቻቸውን ወደ ትምህርት ቤት እንደሚወስዱ የተናገሩት የአዲስ አበባ ከተማ ነዋሪዎች ከዚህ ቀደም የጉዞ ርቀቱ እስከ 7 ኪሎ ሜትር ድረስ ለሆነ ትምህርት ቤት በአንድ ተማሪ 500 ብር የሰርቪስ አገልግሎ ክፍያ ስንከፍል ቆይተናል ብለዋል በአሁኑ ጊዜ በማናቀው ምክንያት ለአንድ ተማሪ አንድ ሺ ሁለት መቶ ሃምሳ ብር እንድንከፍል ተጠይቀናል ሲሉ ቅሬታቸውን አቅርበዋል በጉዳዩ ላይ ምላሽ የሚሰጠን አካል አላገኘንም ያሉት አስተያየት ሰጪዎቹ አንዴ ስለተወሰነ መክፈል የምትችሉ መታችሁ ውላችሁን አድሱ ካላደሳችሁ ግን አናስተናግዳችሁም የሚል ምላሽ በማስታወቂያ እንደተለጠፈ አስረድተዋል የአዲስ አበባ ከተማ አውቶቢስ አገልግሎት ድርጅት በበኩሉ የዋጋ ጭማሪው ሚዛናዊነትን የጠበቀ እንጂ ከወላጆች የተለየ ትርፍ ለማግኘት የተደረገ አይደለም ሲል ምላሹን ሰጥቷል ድርጅቱ ለተከታታይ አምስት ዓመታት የተማሪ ሰርቪስ አገልግሎት ላይ ምንም አይነት የዋጋ ማሻሻያ ሳያደርግ አገልግሎት መስጠቱን የገለጹት የአዲስ አበባ ከተማ አውቶቢስ አገልግሎት ድርጅት ምክትል ስራ አስኪያጅ አቶ አዳነ አብደታ ዛሬ ላይ ያለው የነዳጅና የመለወጫ እቃ ዋጋ በመጨመሩና ድርጅቱ ጊዜ ወስዶ ጥናት በማድረጉ የዋጋ ማሻሻያ ማድረጉን አስታውቀዋል በሊቢያ በደረሰ የጎርፍ አደጋ የሟቾች ቁጥር 5 00 ማለፉ ተነገረ በምስራቃዊ ሊቢያ የጣለው ከፍተኛ ዝናብ የጎርፍ አደጋ ያስከተለ ሲሆን እስካሁንም ከአምስት 00 በላይ ሰዎች ህይወታቸው ማለፉ ተነግሯል የሊቢያ ቀይ ጨረቃ እስካሁን ባለው 2084 ሰዎች መሞታቸውን አረጋግጫል ያለ ሲሆን መቀመጫውን በምስራቃዊ ሊቢያ ያደረገው አስተዳደር በአደጋው ከ5000 በላይ ሰዎች ሳይሞቱ እንዳልቀሩ ገልጿል በጎርፎ ምክንያት የደረሰው አደጋ ከመንግስት አቅም በላይ መሆኑ የተነገረ ሲሆን የዓለም አቀፍ ማህበረሰብ ድጋፍ እንዲያደርጉም ጥሪ ቀርቧል ሕይወታቸው ካለፉት በተጨማሪ እስካሁን ከ ሺህ በላይ የሚሆኑ ሰዎች የገቡበት እንዳልታወቀም ተገልጿል የተለያዩ ሀገራት በሊቢያ በተከሰተው የጎርፍ አደጋ ጉዳት ለደረሰባቸው ዜጎች አስቸኳይ የሰብዊ እርዳታ መላክ ጀምረዋል የተባበሩት መንግስታት ድርጅትን ጨምሮ ጀርመን ቱርክ ኢራን ጣሊያን ኳታር እና ግብጽ በጎርፍ አደጋ ጉዳት ለደረሰባቸው ሊቢያውያን የሰብዊ እርዳታ መላካቸውን ቢቢሲ ዘግቧል ወደ ከተማዋ የሚያደርሱ መንገዶችና ድልድዮች በመጎዳታቸው የነፍሳደን ስራውና እርዳታውን የማቅረብ ሂደቱን አዳጋች እንዳደረገውም ተዘግቧል ከአባይ ቴሌቪዥን የሚተላለፍላችው የቀኑ አባይ ዜናችን አሁንም እንደቀጠለ ነው አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን በአንባገነን ስርዓት ምክንያት መብታችን እንዲቀማ አንፈቅድም ሲሉ የአረና ትግራይ ሊቀመንበር ተናገሩ ለቀናት በስር ላይ የቆዩት የአረና ሊቀመንበር አቶ አምዶም ገብረስላሴ ከስር ከተፈቱ በኋላ ባደረጉት ንግግር የእርሳቸውም ሆነ የትግራይ ህዝብ መብት አምባገነን ባሉት የክልሉ ጊዜያዊ አስተዳደር እንዲቆም እንደማይፈቅዱ ተናግረዋል ሰላማዊ ሰልፍ ተከልክለናል ግርፋትና እስራቱ እንዲሁም ከፍርድ ቤትና ዳኛ በላይ መሆን የመሰለ ተቀባይነት የሌለው ተግባር ነው የተፈጸመብን ያሉት አቶ አምዶም በቀጣይ ሰላማዊ ሰልፍ ህዝባችን ሰብአዊ ና ሌሎች ፖለቲካዊ እንቅስቃሴዎች በማካሄድ ህዝቡ ዴሞክራሲያዊ መብት ባለቤት እንዲሆን እንታገላለን ሲሉ ተናግረዋል እያሱ በለጠ ተጨማሪ አለው በትግራይ ክልል መቀለ ከተማ ቂዳ ንሱር በቆስ ለውጢ በሚል መሪ ቃል ከጳግሜ ሁለት ሁለት ሺ አስራ አምስት ጀምሮ ለሶስት ተከታታይ ቀናት ሊካሄድ ከተጠረ ሰላማዊ ተቃውሞ ሰልፍ ጋር በተያያዘ በቆጠር ስር የነበሩ የተፈካካሪ ፓርቲ አባላት ሊቀመናብርት ና ከፍተኛ አማራሮች በሙሉ መለቃቸው ታውቋል በሰልፉ ለመሳተፍ በሩማናት አደባባይ የተገኙ የፖለቲካ አመራሮች አባላትና ደጋፊዎች ለስርና እንግልት መዳረጋቸው ሲገለጽ በጸታ አካላት ጉዳት የደረሰባቸው እንደነበሩም ሲገለጽ ሰንብቷል በፖሊስ ቆጠር ስር የነበሩ በርካታ እስረኞች ከቀናት የእስር ጊዜያት በኋላ ተለቀቁ ሲሆን ለእስር ከተዳረጉ የፓርቲ አመራሮች መካከል የአርና ለሏላዊነትና ለዲሞክራሲያዊ ሊቀመንበር አቶ አንዶም ገብረስላሴ የውድብና የውድብ ትግራይ ሊቀመንበር ዶክተር ደጀኔ መዝገበ የሳልሳዊ ያነ ትግራይ ሊቀመንበርና ከፍተኛ አመራር የሆኑት አቶ ሀያል ጎደፋይ ና አቶ አብለሎም ገብረ ሚካኤል የብሔራዊ ባይቶን አባይ ትግራይ አስተባባሪዎች አቶ ኪዳን አመንና ክብሮን በሬ ጳጉሜ 6 2015 ከተለቀቁት መካከል ናቸው እንዲሁም ሰላማዊ ሰልፍ በጠራበት ሮማናት አደባባይ ተገኝቶ በፖሊስ ቁጥጥር ስር የዋለው ጋዜጠኛ ተሻገር ጽጋውም አለቀዋል የአርናል የቀንበር አቶ አምዶም ግብረ ከአሜሪካ ድምፅ ጋር በነበራቸው ቁይታ እሳቸውን ጨምሮ ለቶ 5 የሰልፉ ተሳታፊዎች መታሰራቸውን አርብ ጳጉሜው 3 2015 ዓ ምት ስድስት የአራት ፏካሪ ፓርቲ አማሮች ፍርድ ቤት ቀርበው በአስር ሺ ብር ዋስ እንዲለቀቁ ቢወሰንም ፖሊስ ፍቃደኛ ባለመሆኑ እስከ ጳጉሜ ስድስት 2015 መታሰራቸውን ገልጸዋል ሰላማዊ ሰልፍ መከልከሉ ግርፋትና ስራቱ አልፎም ከፍርድ ቤት ዳኛ በላይ መሆኑ የመሰሉ ተቀባይነት የላቸው ተግባራትን የተፈጸሙ ያሉት አቶ አንዶም በአምባገነት ስርዓት ምክንያት ምክንያት መብታችን እንዲቀማን ፈቅደም መብታችንን መስዋዕት ነጭ በመክፈል እናረጋግጣለን ቀጣይ ሰላማዊ ሰልፎች ህዝባዊ ስብሰባዎች ሌሎች ፖለቲካዊ እንቅስቃሴዎች በማካሄድ ህዝቡ የዲሞክራሲ መብት ባለቤት እስኪሆን ድረስ እንታገላለን ሲሉም ተደምጠዋል የትግራይ ክልል ጊዜው አስተዳደር እንካሄድ አልፈቀድኩም ካለው ጳጉሜ ሁለቱ ሰልፍ ጋር በተገናኘ ከተፈካካሪ ፖለቲካ ፓርቲ አማራሮች ጋር የታሰሩ 49 እንደሆኑ የጠቀሱት የመቀለ ከተማ ፖሊስ አዛጅ ኮማንደር ወልዳይ መውጫ ባልተፈቀደው ሰልፍ የተፈጠረው ግርግር ፖሊስ በ2ያ ደቂቃ በማይሞላ ጊዜ እንደተቆጣጠረው መገለጻቸው መዘገ መገባቱ ይታወሳል የጥምረቱ ሚዲያ አስተባባሪ ሆነ ታቶ አብለሎ ከመንግስት በኩል ሰልፉ ላይ የተለያዩ ጥረቶች ቢኖሩም ሰልፉ በእቅላቱ መሰረት መካሄዱ ላይ ነው ሲሉ ከቀናት በፊት የተናገሩ ሲሆን ከስር ከተፈቱ በኋላ በክሉ ስላሉ አጠቃላይ ሁኔታ ስለ ስራቸው ሁኔታና ፓርቲዎች በቀጣይ ሊሰሩ ስላሰቡ ጉዳዮች ተጨማሪ ማብራሪያ ለማግኘት ያደረግ ነው ሙከራ አጠቃላይ ግምገማ ላይ ሳይደረስ ማብራሪያ መስጠት እንደሚቸገሩ በመናገራቸው ማካተት አልቻለም ወቅታዊ ታማኒ እንዲሁም ሚዛና የሆኑትን የአባይ ቴሌቪዥን ዜናዎች በዩትዩብ ለመከታተል አባይ ቲቪ ኒውስ የሚለውን የዩትዩብ ቻናላችንን ሰብስክራይብ እንድታደርጉ ጋብዛለን የሰዓቱን አዳዲስ ጉዳዮች ያስቃኘንበት የመረጃ ሰዓታችን ይህንን ይመስል ነበር በያላችሁበት መልካም ቀን